እንቆቅልሽ ላይ እንዴት ናችሁ? እርግጠኛ ነኝ ትወዳላችሁ። አለበለዚያማ እዚህ ቪዲዮ ውስጥ ምን ትሰሩ ነበር? ለማንኛውም በዛሬው ቪዲዮዬ ብሩህ አይምሮ የሚጠይቁ ለየት ለየት ያሉ ጠጣር እንቆቅልሾችን ይዤላችሁ መጥቻለሁ። ቪዲዮውን እስከመጨረሻ ተከታተሉና የትኛውን እንቆቅልሽ በቀላሉ እንደመለሳችሁና የትኛውን እንቆቅልሽ እንደከበዳችሁ ኮሜንት ላይ አጋሩ። ይህ ቪዲዮ የመጀመሪያችሁ ከሆነም ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቀጥታ ወደ ቪዲዮው እንገባለን። ሚኪና ሊያ ወንድምና እህት ናቸው። አንድ ቀን በመንገድ ወክ ያደረጉ ከመድረክ ላይ እንዲህ የሚል ንግግር ሰሙ። ክብራንና ክብራት አሁን በአለማችን ጠንካራውን ሰው አሳያችኋለሁ። ካላመናችሁ ይኸው በአይናችሁ አይታችሁ መኑ ብሎ ጠንካራውን ሰውዬ ወደ መድረክ ጋበዘው። ሚኪና ሊያም ይህን ሰው ማየት ስለፈለጉ ወደ እትይንቱ ተቀላቀሉ። ከዛም ጡንቻ በጡንቻ የሆነ ሰው ወደ መድረክ መጣና ምን ያህል ጠንካራ እንደሆንኩ ለማሳየት አንድ ነገር በባዶ እጄ ሰብሬ አሳያችኋለሁ። ግን መጀመሪያ ይህ ነገር ምን እንደሆነ መገመት ይኖርባችኋል። ጥያቄው ይኸውላችሁ፣ አረንጓዴ ቤት አለ። አረንጓዴው ቤት ውስጥ ነጭ ቤት አለ። ነጩ ቤት ውስጥም ቀይ ቤት አለ። ቀዩ ቤት ውስጥ ብዙ ሰዎች አሉ። ሊያ መልሱን ስላወቀችው ጮክ ብላ ተናገረች። እናንተስ? መልሱ ሀብሀብ ነው። ሚኪና ሊያ ከዛ ቦታ በመውጣት ወደ ቤት ሲመለሱ የሆነ ማስታወሻ ዕቃ መግዛት ፈለጉ። ከዛም የፍሪጅ ማግኔት ወሰዱ። ለወሰዱት የፍሪጅ ማግኔትም ለአሻሻጩ ሰውዬ ብር ከፈሉት። አሻሻጩ ሰውዬም ብራቸውን ከተደረደሩት ኩባያዎች ውስጥ አንድ ውስጥ እንደከተተው ነገራቸው። ቦታውንም በትክክል ከገመቱ ብሩን እንደሚመለስላቸው ነገራቸው። ሊያ ወዲያው ብሩ የቱ ኩባያ ውስጥ እንዳለ አውቃለች። እናንተስ? እዚህ ስር ነው። እዚህ መስላችሁ ነበራ? መጀመሪያ ቀስ ብላችሁ ብታዩ ኖሮ ሻጩ ብሩን ከኩባያው ስር ሲደብቅ ታዩት ነበር። ታዲያ ሊያ ይሄን አይታ ነበርና ብሯን ልታስመልስ ትችላለች። ሁሉንም ነገር በማስተዋልና በቀስታ መገንዘብ ይኖርባቸዋል። ሃና አንድ ደሴት ውስጥ የሚገኝ ዋሻ ለመጎብኘት ወስና ወደዛ ሄዳ ዋሻ ውስጥ ጠፋች። ከዛም ራሷን ከሶስት ጉድጓዶች ፊት ለፊት አገኘች። ከጉድጓዶቹ አንዱ ውስጥ መግባት አለባት። ግን ሁሉም ጉድጓድ ውስጥ የተደበቀ እንስሳ አለ። አንዱ ጉድጓድ ውስጥ ትልቅ የባህር እንስሳ አለ። ሁለተኛው ውስጥ ደግሞ የተራበ ጅብ አለ። ሶስተኛው ውስጥ ደግሞ መርዛማ ጀርት ይጠብቃታል። የትኛው ጉድጓድ ውስጥ ብትገባ ይሻላታል? ሃና የባህር እንስሳ ያለበት ጉድጓድ ውስጥ ነው መግባት ያለባት። ምክንያቱም እንስሳው ከውሃ ውጪ መኖር ስለማይችል ትንሽ ጊዜ ብትታገሰው መሞቱ አይቀርም። ያኔ እዛው እስክብታ ራሷን ማትረፍ ትችላለች። ሃና ራባትና ምግብ ፍለጋ ወደ ጫካ አመራች። ጫካ ውስጥ ግን ብቻዋን እንዳልሆነች ተገነዘበች። የተደበቁ እንስሳት እንዳለ አየች። እስቲ ምን ያህል የተደበቁ እንስሳ እንዳሉና የቱ ጋር እንዳሉ እዩ። ስድስት እንስሳዎች አሉ። ቢራቢሮ፣ አዞ፣ ጥንቸል፣ ግመል፣ እባብ እና አጋዘን። በመጨረሻም ሃና ሶስት ፍሬ ያላቸው ቁጥቋጦዎችን አገኘች። ሶስቱም ቁጥቋጦዎች ጥሩ ይመስላሉ፣ ነገር ግን አንዱ ብቻ ነው ለመብል የሚሆነው። የትኛው ይሆን? ጦጣዎቹን ብትመለከቱ ከአንደኛው ቁጥቋጦ ርቀዋል። ምክንያቱም ይህ ተክል ጥርስ ያለውና መርዝ የሚለቅ ለየት ያለ እጽዋት ነው። ስለዚህ እሷም ከዛ መራቅ ይኖርበታል። ጦጣዎቹ ከሁለተኛውና ከሶስተኛው እጽዋት ፍሬውን እየበሉ እየተዝናኑ ነው። ነገር ግን ሶስተኛው ቁጥቋጦ ስር ከተመለከታችሁ ኮብራ ተደብቋል። ስለዚህ ሁለተኛውን ቁጥቋጦ መምረጥ ይኖርባታል። ሃና ቀኑ ሙሉ በፀሐይ ተቃጥለዋል። ታዲያ ካላት እቃዎች እርሷን ለማቀዝቀዝ የትኛውን መጠቀም አለባት? የአልሙኒየም ፎይል፣ ንጹህ የመጠጥ ውሃ ወይስ የባህር ውሃ ያለው ስፑን? መልሱ አልሙኒየም ነው። ምክንያቱም አልሙኒየሙን በመጠቀም የተጠለለችበትን ቤት ብትሸፍነው ግድግዳውንም ጣሪያውንም ጨምሮ አልሙኒየሙ ፀሐዩን በማንጸባረቅ ቤቱ ትንሽ ቀዝቀዝ እንዲል እሷም ቀዝቀዝ እንዲላት ያደርጋል። በቀጣይ ቀን ሃና በደሴት ውስጥ ሰው የሌለበት መንደር አገኘች። መንደሩ ውስጥም ቁልፉ አብሮት ያለ የሚሰራ መኪና አገኘች። መኪናው ከላይብረሪ ፊት ለፊት ነበር የቆመው። ነገር ግን ሃና ምንም ነገር ከማድረጓ በፊት በአቅራቢያዋ ያለ እሳተ ጎመራ ፈነዳ።
ከፍንዳታው ምንም አይነት የእሳተ ጎመራ ቅልጥ ድንጋይ እንዳልወጣ ተገነዘበች። ነገር ግን የእሳተ ጎመራ ጥቁር ጭስ እሷ ወዳለችበት ስፍራ በደቂቃዎች ውስጥ እንደሚደርስ ተገነዘበች። ምን ብታረግ ይሻላታል? አንደኛ የላይብረሪ ምድር ክፍል ውስጥ መደበቅ፣ ምንም እንኳን በሌሊቱ የተሞላ ቢሆንም። ሁለተኛ የላይብረሪው ጣሪያ ላይ ወጣ እዚያ ላይ መደበቅ። ሶስተኛው ደግሞ መኪናውን ይዛ ማምለጥ። የእሳተ ጎመራ ጭስ በጣም ፈጣንና እጅግ በጣም ሞቃታማ ስለሆነ ሃና በመኪና እንዴትም ብላ ማምለጥ አትችልም። ስለዚህ የላይብረሪው ጣሪያ ላይም ሆና ብትቀመጥ ከጭሱ ማምለጥ እንደማትችል ግልጽ ነው። ስለዚህ ሃና ማድረግ ያለባት የላይብረሪው ምድር ክፍል ውስጥ መደበቅ ነው፣ ምንም እንኳን ውስጡ የሌሊት ወፍ ቢኖርም። የትኛው ጥያቄ ከበዳችሁ ኮሜንት ላይ ጻፉልኝና አልወቀው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ እና ሼር በማድረግ እንደተመቻችሁ ግለጹልኝ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ። ምን ጊዜ ምርጥ ነገር በምርጥ አምስት